እንደዚህ ያመጣላችኋል የዋይፋይችሁን ስም ማለት ነው። ስሙንም መቀየር ትችላላችሁ። ከዛ እዚህ ጋር አንድ ይሄን ስትነቁ ሰላም ሰላም ውድ የኤቢ ቴክኖሎጂ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ሁሉማን ዛሬም በአዲስ ቪዲዮ ተመልሰናል። ለማታውቁ ሰዎች አንድ አዲስ ነገር እናሳያችኋለን። እቤታችሁ ዋይፋይ ላላችሁ ሰዎች፣ ፓስወርዳችሁን መቀየር ለምትፈልጉ ሰዎች እንዴት አድርጋችሁ መቀየር እንደምትችሉ እናሳያችኋለን። ወደ ቪዲዮ ከመግባታችን በፊት ግን ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች፣ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ካላችሁ እንኳን ደህና መጣችሁ። የኤቢ ቴክኖሎጂ የዩቲዩብ ቻናላችን ነው። የተለያዩ ቴክኖሎጂ መረጃዎችን እዚህ ቪዲዮ ላይ እንማማራለን ማለት ነው እና ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ሌሎች ሰብስክራይብ ያላደረጋችሁ ከዚህ በፊት ቪዲዮዎችን አይታችሁ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ አድርጉ እና አሁን ቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ ዋይፋይ ፓስወርዳችሁ ከቴሌ ስትገዙት ወይ ከአንድ እስከ ስምንት ነው የሚሆነው፣ ወይ ደግሞ መጀመሪያ ቤታችሁ መጥቶ ያስተካከለላችሁ ሰው የሚጠይቃ አድርግልኝ የምትሉትን ፓስወርድ ነው የሚያደርግላችሁ። ግን ይሄንን እንዴት ራሳችሁ በስልካችሁ መቀየር እንደምችሉ አሳያችኋለሁ። እቺን ወደታች ታደረጓትና እዚህ ጋ ዋይፋዩ ላይ ሎንግ ፕረስ ስታደረጉ እንደዚህ ያመጣላችኋል የዋይፋያችሁን ስም ማለት ነው። ስሙንም መቀየር ትችላላችሁ። ከዛ እዚህ ጋ አንድ ይሄንን ስትነኩት እንደዚህ ያመጣላችኋል። ሴኩሪቲ አይፒ አድሬሳችሁ ምናምን ያመጣላችኋል። እዚህ ጋር ከታች ማኔጅ ራውተር የምትላለች እቺ ሊንክ ነች። ሞደማችሁን ወይም ራውተራችሁን ማኔጅ የምታደርጉበት አድሬስ ነው ማለት ነው። ስለዚህ ይሄንን ስትነኩት የሚጠይቃችሁ ፓስወርድ አለ። ዓለም ላይ ያሉ ሞደም ራውተሮች እንዳለ ሲሰሩ ፓስወርዳቸውና ዩዘርኔማቸው አድሚን አድሚን ነው። ምክንያቱም የመጀመሪያ ተጠቃሚዎች ሲጠቀሙ እንዲያውቁት አድሚን አድሚን ነው። ከዛ በኋላ ግን ማስተካከል አለባችሁ። ብዙ ሰዎች በእርግጠኝነት ይህንን አላስተካከላችሁትም ስትገቡ አድሚን አድሚን የሚላችሁ ማለት ነው። እሱን ላሳያቸውም እዚህ ጋ አሁን አንዴ ማኔጅ ራውተር የሚለው ላይ አንዴ እዚህ ጋ ከታች ኤችቲቲፒ የምትለዋን ስትነኳት እንደዚህ ያስገባቸዋል ወደ ራሱ ዌብሳይት ማለት ነው። የኔ ቲፒ ሊንክ ነው። እንደዚህ ሲያስገባችሁ ይሄን ነው ያልኳችሁ ቅድም። እዚህ ጋር ዩዘርኔም እና ፓስወርድ ይጠይቃችኋል። ይሄ ዩዘርኔም እና ፓስወርድ የሁሉም ዓለም ላይ ያሉ ሞደም ራውተሮች ዩዘርኔም ፓስወርድ አድሚን አድሚን ነው፣ እኔ እስከማውቀው ድረስ ማለት ነው። አሁን እናንተም ጋር ብትገቡ ሲጠይቃችሁ ፓስወርድ አድሚን አድሚን ነው የምታስገቡት። ስለዚህ ይሄንን ካልቀየራችሁት ሌላ ዋይፋያችሁን እየተጠቀመ ያለ ሰው ጓደኛችሁም ሊሆን ይችላል፣ ሌላ በክፋት ያሰበ ሰው ካለ እዚህ ጋር ይሄንን በቀላሉ አድሚን አድሚን ብሎ ሁለቱ ላይ ገብቶ ሎጊን ብሎ የዋናውን ዋይፋይ ለመጠቀም ስትፈልጉ የምታስገቡት ፓስወርድ አለ አይደል? እሱን ፓስወርድ ይቀይርባቸዋል ማለት ነው። ሌላ ማታውቁት ሰው ይሄንን ካልቀየራችሁት በቀላሉ አድሚን ብሎ ገብቶ ይቀይርባቸዋል ማለት ነው። ስለዚህ እኔ እዚህ ጋር አሁን ዩዘርኔሙ ላይ የራሴ ይሄ አድሚን ነው። ዩዘርኔሙን አትቀይሩትም፣ ፓስወርዱን ነው የምትቀይሩት። እኔ አሁን ፓስወርዱን ቀይሬዋለሁ፣ ይህን ፓስወርድ ማለት ነው። አድሚን አይደለም ፓስወርዱ። ከዛ እዚህ ጋር ሎጊን ትሉታላችሁ እናንተ አድሚን ካልቀየራችሁት እስከ ዛሬ ድረስ አድሚን አድሚን ብላችሁ ሁለቱም ላይ ሎጊን ትሉታላችሁ ማለት ነው። ከዛ እዚህ ጋር ስትገቡ አሁን ዋናውን ፓስወርዳችሁን ይሄ ልክ ኢንተርኔት ዋይፋዩን ለመጠቀም ስትፈልጉ የምታስገባት ፓስወርድ አለች አይደል? እሷን ፓስወርድ መቀየር ከፈለጋችሁ እዚህ ጋር ኢንተርፌስ ሴታፕ ምትላለች። ኢንተርፌስ ሴታፕ ምትሏል አንዴ ስትነኩት እዚህ ጋር ዋየርለስ ሚል ያመጣላችኋል። ዋየርለስ ሚለውን አንዴ ደግሞ ስትነኩት እንደዚህ ያመጣላችኋል ማለት ነው። ከዛ እናንተ ወደታች ትወርዱና እዚህ ጋር ሁለቱ ጋር ነው እናንተ የምታስተካክሉት። ሌሎቹን ሴታፖች የተስተካከሉትን እንዳትነኳቸው። እዚህ ጋር ኤስኤስአይዲ እኔ አቤኔዘር ስለሽ ያልኩት ዋይፋይ ስሜ ና እዚህ ጋር ፐር ሼርድ ኪ የምትሏ የዋይፋዩ መግቢያ ቁጥር ማለት ነው። ስለዚህ ይሄን እንደዚህ ፕረስ እያደረጋችሁ የራሳችሁን አዲስ መቀየር የምትፈልጉትን ፓስወርድ ታስገባላችሁ። ስማችሁም ጋር ሄዳችሁ በመጫን ስሙን መቀየር ትችላላችሁ ማለት ነው። ይሄኛው ግልጽ ነው። ከዛ በኋላ እዚህ ጋር ሜንቴናንስ የምትላለች እችኛዋ ማለት ነው። እሷ ደግሞ ምንድነች? ዋናው ቅድም ያሳያችሁ አድሚን አድሚን ብላችሁ የገባችሁበት ዋናው እሱ ነው። ሰው እንትን እንዳይልባችሁ እንዳይቀየርባችሁ ዋናውን ፓስወርዳችሁ እሱን አንዴ ስትነኩት እንደዚህ እዚህ ጋር ያመጣላችኋል ማለት ነው። ይሄንን ማለት ነው እንደምታዩት እዚህ ጋር ዩዘርኔም፣ አድሚን፣ ኒው ፓስወርድ እና ኮንፈርም ፓስወርድ ብሎ ያመጣላችኋል። እዚህ ጋር አዲሱን ፓስወርዳችሁና ታስገቡና እዚህ ጋር ሴቭ ስትሉት ከዚህ በኋላ ወደዚህ ዌብሳይት ፓስወርድ ለመቀየር ስትገቡ ይሄንን ፓስወርድ ማያውቀው ሰው ገብቶ
ማስተካከል አይችልም ማለት ነው። ስለዚህ እንደዚህ አርጋችሁ ማስተካከል ትችላላችሁ። እዚህ ጋር እንደምታዩት ቀላል ነው። ሴታፑ ይሄን ሎንግ ፕረስ ታደርጉታላችሁ እዚህ ጋር፣ ከዛ የዋይፋይችሁ ስም ይመጣላችሁ። እሱን አንዴ ስትነኩት እዚህ ጋር ማኔጅ ራውተር ሚላለ፣ ይሄንን ስትነኩት ወደ ዌብሳይቱ ያስገባችኋል ማለት ነው። ስለዚህ እንደዚህ አርጋችሁ ፓስወርዳችሁንም ዋናው መግቢያውንም ፓስወርድ እና ዩዘርኔም ማስተካከል ትችላላችሁ ማለት ነው። እና ጠቃሚ ቪዲዮ ነው ብዬ አስባለሁ። ከተመቻችሁ ላይክ አድርጉ። ያልገባችሁ ነገር ካለ ምን ማስተካከል እንዳለብንም ኮሜንት ላይ ጻፉልን። አብራችሁ ስለነበራችሁ እናመሰግናለን። ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።